በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓይነ ጥላ ክፍል 5። እጮኛሞችንና ባለትዳሮችን የሚያሰለች ዓይነ ጥላ። ተወዳጆች ሆይ፣ በክፍል 4 ዓይነ ጥላ እንዴት ባለ ስውርና ግልጽ ፈተና በሰዎች ዘንድ እንድንጠላና እንዳንወደድ እንደሚያደርግ አይተናል። አሁን ደግሞ በዚህ ክፍል የራሳችንን ሕይወት በማሰልቸት እንዴት እንደሚጫወትብንና እንደሚያሰለቸን እናያለን። ዓይነ ጥላ የእኛን ሕይወት በማሰልቸት ከርኩሳት መናፍስት የሚወዳደረው የለም። ምክንያቱም የዓይነ ጥላ መንፈስ ውጊያ ሕይወታችንን ማጨናገፍ ላይ ያተኮረ ስለሆነ ነው። ብዙዎች ሳያውቁ ሳይነቁ ጥሩ አእምሮ ኖሯቸው ዓይነ ጥላቸው መማርን ያሰለቻቸዋል። ተምረው ስራ ይይዙና ዓይነ ጥላቸው ስራን ያሰለቻቸዋል። እጮኛ ይይዙና ፍቅር ይሰለቻቸዋል። ትዳር ይይዙና ትዳሩ እስር ቤት እየመሰላቸው ስልችት ይላቸዋል። ወዳጆቼ፣ ብዙዎች እጮኛ ወይም ጓደኛ ለመያዝ ያስቡና ከያዙ በኋላ ብዙም ሳይቆዩ ግንኙነታቸው ይሰለቻቸዋል። ግን ለምን እንደሆነ አያውቁም። እየወደዱ የመጥላት አባዜ ዓይነ ጥላው ያጠናውታቸዋል። ስንቶች በራሳቸው ጥላቻ እየመሰላቸው የራሳቸውን እጮኛ ወይም ጓደኛ ለሰው አሳልፈው ሰጥተዋል። ዓይነ ጥላቸው እነርሱ ላይ ሆኖ ፍቅረኛቸውን እንዲጠሉ ያላቸውን የፍቅር ሕይወት እንዲሰለቹ ያደርጋቸዋል። አንዳንዶቹን ደግሞ ዓይነ ጥላቸው የፍቅር ሕይወታቸውን ለማጨለም አብሯቸው ያለውን ፍቅረኛ ሰልችተው ከሌላ ሰው ጋር የሰመረ ፍቅር እንዲኖራቸው አድርጎ በማሳሰብ ይለያያቸዋል። ብዙ ሴቶች ወንድ ለምን እንደሚሰለቸው አያውቁም። ወንዶችም ዓይነ ጥላቸው የወደዳትንና በተለይ የወደደችውን ሴት ስልችት እንዲል ያደርጋቸውና ሴት መቀያየር የተሻለ ፍቅር እያስመሰለባቸው አመንዝራ ያደርጋቸዋል። ወዳጆቼ፣ ዓይነ ጥላ በእጮኝነት ሕይወት ማሰልቸት ከጀመረ ከማንም ጋር ደስተኛ አያደርገንም። ሌሎቹም ደግሞ ዓይነ ጥላው እጮኛ ይዘው ነገን በትዳር እንዳይኖሩ ገና ሲያስቡት የእጮኝነት የትዳር ሕይወት እንዲሰለቻቸው ያደርጋቸዋል። የሚያሳዝነው አንዳንዶች እውነተኛ እጮኛ መያዝ ይፈልጉና ግን ገና ሲያስቡት ይሰለቻሉ። ዓይነ ጥላቸው ነገሮችን አክስፎ እያሳያቸው ፈሪ ያደርጋቸዋል። እንደዚህ አይነት ሴቶች የእጮኝነትን ሕይወት በመሰልቸት ስለሚጀምሩ ስኬታማ አይሆኑም። ስልክ መደዋወል፣ መጠያየቅ፣ አብሮ መብላት፣ ሻይ ቡና ማለት ያስጠላቸዋል። ዓይነ ጥላቸው ውስጥ ሆኖ አሸምቆ የመከላከል ሥራ ይሠራል፣ እነርሱንም ያሰለቻል። ባለትዳሮችን የሚያሰለች ዓይነ ጥላ ደግሞ ማዕተኛ ነው። እስኪጋቡ ያስቸኩሏቸዋል። ተጋብተው አንድ እስኪሆኑ ፍቅር በፍቅር ያደርጋቸዋል። ግን በእውነተኛ ፍቅር መዋደድ ሲጀምሩ ከመላመድ ወደ መሰላቸት ውስጥ ይገባሉ። ባለትዳሮችና ፍቅረኛሞች ከሁለት አንዳቸው ባላቸው ሕይወት መሰላቸት ሲጀምሩ ማኩረፍ፣ መነጫነጭ፣ መጣላት ብሎም መሰዳደብ፣ ሲብስም ጸያፍ ስድብን በንቀት መሳደብ ይጀምራሉ። አቅደው ተዋደው የተጋቡ ባለትዳሮች ከውስጥ አሸምቆ ተደብቆ የነበረው ዓይነ ጥላ ብቅ ይልና ለምን እንደተጋቡ ግራ እስኪጋቡ ድረስ ማግባታቸው ልክ እንዳልሆነና አሁን አብሯቸው የሚኖረው የትዳር ተጣማሪያቸው ዕጣ ክፍላቸው እህል ውሃቸው እንዳልሆነ ወይም ደግሞ እንዳልሆነች በማሳሰብ የስልችት ሕይወት ውስጥ ይከታቸዋል። ዓይነ ጥላ ፍቅረኛሞችንና ባለትዳሮችን በማሰልቸት ብዙ ነገር ይጠቀማል። አንደኛ፣ የነበራቸው ፍቅር ተቀዛቅዞ መሰለቻቸታቸውን ለማለያየት ይጠቀምበታል። በዚህም የራሳቸው ውሳኔ እንጂ የዓይነ ጥላው ስውር ሴራ አይመስላቸው። ሁለተኛው፣ ከወደዱት ሰው ተሰለቻችተው ከተለያዩ ፍቅርና ትዳርን ይፈራሉ። በዚህም ነገን የትላንቱን የስልችነት ሕይወት ይደገማል ብለው እንዲያስቡ ያደርጋቸዋል። ሶስተኛ፣ የመሰልቸት ሕይወት ተስፋ የመቁረጥን ሕይወት ስለሚያመጣ ፍቅርና ትዳርን እንዳያምኑ ያደርጋቸዋል። አራተኛ፣ ከፍተኛ ጥላቻ ውስጥ እንዲገቡ ያደርጋቸዋል። ወዳጆቼ፣ ዓይነ ጥላ የዛሬን የፍቅርና የትዳር ሕይወት የሚያሰለቸን ነገና ከነገ ወዲያ ያለውን ሕይወታችንን በማሰብ ነው። የዛሬን የእጮኝነትና የትዳር ሕይወታችንን በማሰልቸት ከለያየን ነገን በፍቅርና በትዳር እኖራለሁ ብለን ስለማናስብ በቀላሉ የነገ ሕይወታችንን በዛሬ ተንኮሉ ያበላሽብናል። ዓይነ ጥላ የባለትዳሮችን ሕይወት ለማበላሸት ከሚጠቀምባቸው ዘዴ አንዱ ሩካቤን ማሰልቸት ነው።
ትላንት ተስማምተው ተፈቃግደው ጓክተው የሚፈጽሙትን ሩካቤ የፍቅር መግለጫ ሳይሆን የባርነት ህይወት አድርጎ ሩካቤ ጠል ያደርጋቸዋል። አይነ ጥላው ትላንት በነበራት የሩካቤ ፍላጎት ላይ የስሜት ቅዝቃዜ በመድፋት ስሜቷን ይገላል። በዚህም ሩካቤ ይሰለቻል። ሲሰለች ደግሞ ጥላቻ ይከተላል። ከጥላቻ በኋላ ፍቺ ይቀጥላል። እግዚአብሔር የሰጠንን የተፈጥሮ ጸጋ እንደ አልባሌ ነገር እንደ ነውር በማሳየት የመሰልቸት ህይወት ውስጥ ይከተናል። ለዚህም ነው ብዙዎች ፍቅር መዋደድ ሳያንሳቸው መሰልቸት ተጭኗቸው የሚለያዩት። ሲጠየቁም ለምን እንደሆነ አያውቁም። አይነ ጥላው ባልን ሚስቱን ሲያሰለቸው የሩካቤ ፍላጎቱን ያጠፋል። ሚስት ግድ ስትለው ደክሞኛል፣ ዛሬ ጥሩ አይደለውም በማስባል ስልቹነትን በማለማመድ ወደ መለያየት መንገድ ያመራቸዋል። አይነ ጥላ ባለትዳሮችን ሲያሰለች ፍቅራቸውን በመጋረድ ኑሯቸውን፣ ችግራቸውን፣ ፈተናቸውን አግንኖ በማሳየትና በማሳሰብ ትዳራቸውን ያሰላቻል። ለዚህም ነው አንዳንዶች ለምንድን ነው የተለያያችሁት ሲባሉ ተደባበረን እያሉ አይነ ጥላቸው በአፋቸው ላይ የሚናገሩ። የተረገመው አይነ ጥላ እንኳን ህይወታችንን የምንኖርበትን ቤት እንድንሰለች ያደርገናል። ጥሩና ምቹ ቤት ውስጥ እየኖርን አይነ ጥላው ደስታችንን ለመንጠቅ ቤታችንን እንድንጠላ ያደርገናል። አንዳንዶች ቤቴ ያስጠላኛል፣ ጩሂ ጩሂ ይለኛል የሚሉት አጋንንቱ በገሃድ ሲዋጋቸው ነው። ወገኖቼ ሰው ሲሰለች እንደ ሰው ሳይሆን እንደ እንስሳ ነው የሚሆነው። ሰው ሲሰለች እንደ ሰው ሳይሆን እንደ እንስሳ ነው የሚያስበው። ሰው ህይወትን ሰለቸ ማለት ለአጋንንት ውጊያ ተመቸ ማለት ነው። አይነ ጥላ እጮኛሞችንና ባለትዳሮችን በነገሮች ሁሉ እያሰለቻቸ ሌላ ሰው እያስመኛቸው ለዝሙት ያጋልጣቸዋል። የተጠናወተን አይነ ጥላ እንኳን ስጋዊ የእጮኝነትና የትዳር ህይወትን ቀርቶ የነፍሳችንን መንፈሳዊ ህይወት ያሰለቸናል። ጸሎት እንድንሰለች ያደርገን የለ? ጸሎት ስንሰለች እኮ መጨረሻችን ጸሎቱን መተው ነው። ልክ እንደ ጸሎቱ ፍቅርና ትዳር ሲሰለቸን መጨረሻው መለያየት ነው። አይነ ጥላው አጋንንታዊ ግቡ የእኛን ህይወት ማበላሸትና ማኮላሸት ነው። አንዳንዶች መኖር ሰለቸኝ ሲሉ የምትሰሙት አይነ ጥላቸው መኖር ሲያሰለቻቸው ነው። አይነ ጥላ መኖር ሲያሰለቸን ራሳችንን እንድናጠፋ ነው የሚገፋፋን። መኖር መሰልቸት ለአጋንንቱ በቆም መሞት፣ በእጮኝነት መኖር መሰልቸት ለአጋንንቱ እጅ መስጠት ነው። በትዳር መኖር መሰልቸት በአጋንንቱ ተንኮል ስር መውደቅ ነው። ዛሬ ወጣቱን አይነ ጥላው ህይወትን ስላሰለቻቸው በሱስ መጠመድ፣ በስካር ሌሊቱን ሁሉ ማበድ ምንም አይመስላቸው። ቀድሞ በማሰልቸት ስለገባባቸው መኖር የሚለው ነገር ለነሱ ትርጉም የለውም። አይነ ጥላ ራሳችንን እንድንሰለች ያደርገናል። ራሳችንን ስንሰለች ለምን እንደምንኖር ለማን እንደምንኖር ስለማናውቅ የባዶነት ስሜት ውስጥ ይከተናል። ስለዚህ እጮኛሞች፣ ባለትዳሮች የያዛችሁት ህይወት የመሰልቸት ስሜት ከሰማችሁ ቆም ብላችሁ አስቡ። በጸሎትም ወደ ፈጣሪ ጩሁ። ካልሆነ ግን በእጃችሁ ያለውን ህይወት እያያችሁት ከእጃችሁ በማውጣት የሙሉ ጎዶሎ ያደርጋችኋል። አይነ ጥላው ህይወታችንን በማሰልቸት ሳይቀማን ልንነቃበትና ልናውቅበት ይገባል። ዛሬ የስንቱ የፍቅርና የትዳር ህይወት ባላወቅ ነው ግን በአይነ ጥላ ስውር ደባ ህይወት አልባ ሆኗል። ላለፈ ክረምት ቤት ባይሰራም አይነ ጥላ በማሰልቸት ብዙ ነገራችንን ቢያበላሽም ካለፈ ህይወት በመማር በአጋንንት ሴራ የራሳችን የሆነ ነገርን እንዳንነጠቅ መጠንቀቅ አለብን። ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።